ሀይ በላ ሀይ በላ ሲዮ በለማ መታና ደጅ ልንተና ክፈት በለው በሩን የጌታዬን ቡሄ ቡሄ በሉ ልጆች ሁሉ ቡሄ ቡሄ በሉ ወጣቶች ሁሉ ደብረ ታቦርናና በአምደ ደመና ኦያሆ ይናና ሚስጥር አለህና ኦያሆ ይሆ ኢትዮጵያ ቅድስ የባህል አታም የአባቶች ትውፊት የእምነት ማተም እጅግ ያስደንቃል ታሪክሽ ለዓለም ኢትዮጵያ ቅድስ ሀገረ እግዚአብሔር ደብረ ታቦርናና በአምደ ደመና የቡሄ ሙልሙል ሳልገምታሉንም የቡሄ እንጀራ ሳላጨው አልከድምም አውቀዋለውና የባሉን ትርጉም ኦያሆ ይናና ሚስጥር አለህና በአምደ ደመና የኔማ ጌታ የሰጠኝ ሙክት ከግንባሩ ላይ አለው ምልክት ደብረ ታቦርናና ሚስጥር አለህና አመጣው ዳመት ድገምና እሱራን ይፈቱ ድገምና ህሙማን ይዳኑ ድገምና ፍጹም ይፈወሱ ድገምና ህፃናት ይዳኑ ድገምና ምትክ እንዲሆኑ ድገምና አመት አውዳመት ድገምና ለሁላችን ጤና ድገምና አመት ደግሞም ትግስት ድገምና አመት ይስተን አምላካችን ድገምና አመት ለመጪው አመት ድገምና አመት ዛሬም ዘወትርም ድገምና አመት ድገምና ለዘለ